የአማራ ክልል ጦርነት ከጀመረ አንድ አመት ሊሞላው ነው። አስቸኳይ ጊዜ አዋጁ ከታወጀ ደግሞ 10 ወራት አልፈዋል። እስካሁን ድረስ ጦርነቱ አልቆመም። ጦርነቱ በሰፊው ክልል በአብዛኛው አካባቢ እንደቀጠለ ነው። ጦርነቱ በኃይል ሳይሆን በንግግር እንደሚጠናቀቅ ነው ሁሉም እየተናገረ ያለው። የመንግስት ባለስልጣናት በተለይ የአማራ ክልል ባለስልጣናት የጦርነት በድርድር መቋጨት እንዳለበት በተደጋጋሚ እየተናገሩ ነው። ባለፈው ሳምንት በአዲስ አበባ የአማራ ተወላጅ የጦር ሰዎችና የአማራ ተወላጅ ነዋሪዎች ውይይት አድርገው ነበር። አሁንም የአማራ ክልል ከፍተኛ የፌዴራልና የክልል ባለስልጣናት በባህር ዳር ሰላም ለሁሉም በሚል መሪ ቃል ምክክር ጀምረዋል። ስብሰባ ተቀምጠዋል። ዓላማው ክልሉን ሰላም ማድረግ ነው። ከዚህ ጎን ለጎን ከፋኖ ኃይላት ጋር ሰላም ለመፍጠር ሽምግልና ሊኖር እንደሚችል ጠቋሚ መረጃዎች እየወጡ ነው። ከቅርብ ጊዜ ወዲህ እየተደረጉ ያሉ የሰላም መድረኮች በአማራ ክልል እውነት ሰላም መፍጠር ይችላሉ? ሽምግልና ቢመከርስ ይሳካ ይሆንን? መንግስት ለመደራደር ምንድነው የሚፈልገው? የፋኖ ኃይላትስ ለድርድር ለመቀመጥ ምንድነው የሚፈልጉት? የአማራ ክልል ጦርነት በሰላም ይፈታ ይሆንን? የሚሉ ጥያቄዎችን እንመለከታለን። በአማራ ክልል ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሁሉም ዞን ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የሚሳተፉበትና ለሁለት ቀናት የሚቆይ ክልላዊ ሰላም ኮንፈረንስ በባህር ዳር ከተማ ተጀምሯል። ከዚህ ኮንፈረንስ በፊት ምክትል ኤታማዦር ሹም ጀነራል አበባው ታደሰ የሚመሩት ስብሰባ አዲስ አበባ ላይ ተካሂዶ ነበረም። በዚህ ስብሰባ የአማራ ተወላጅ የሆኑ ተጽዕኖ ፈጣሪ ግለሰቦች ተሳትፈዋል። ፖለቲከኞች፣ ባለሀብቶች፣ ምሁራን ብቻ በአጠቃላይ ተጽዕኖ ፈጣሪ ናቸው የተባሉ የክልሉ ተወላጆች ተሳትፈው የአማራ ክልል ጦርነት በድርድር እንዲቋጭ ጠይቀዋል። በባህር ዳሩ ምክክር ተመሳሳይ አቋም ሊኖር እንደሚችል ይጠበቃል። አሁን በባህር ዳር እየተደረገ ባለው ኮንፈረንስ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋይና በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የአማራ ክልል ከፍተኛ አመራሮች እየተሳተፉ ነው። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና ሌሎች የጦር መኮንኖችም በዚያ ተገኝተዋል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሲቪክ ተቋማት መሪዎችና ሌሎች የህብረተሰብ ተወካዮች የተገኙበት የመድረክ በክልሉ በተከሰተው የሰላም እጦትና የመፍትሄ ሐሳቦች ላይ ውይይት የሚደረግበት ነው። በዚህ መድረክ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር መንግስት ለመመካከርና ለመወያየት ዝግጁ ነው ብለዋል። የአማራ ክልል ጦርነት ከተጀመረ ጊዜ አንስቶ ተደጋጋሚ ውይይቶች ተደርገዋል። በተመሳሳይ በተደጋጋሚ ለፋኖ ኃይላት የሰላም ጥሪ ቀርቧል። ጦርነቱ ከተጀመረ ጊዜ አንስቶ በክልሉ ባለስልጣናት፣ አንዳንዴም በፌዴራል ባለስልጣናት የፋኖ ኃይላት ውጊያ አቁመው ወደ ሰላም እንዲመጡ ጥሪ ቀርቦላቸዋል። ይሁን እንጂ በተደጋጋሚ የቀረቡት የሰላም ጥሪዎች በፋኖ ኃይላት ዘንድ ተቀባይነት አላገኙም ወይንም ሰላም ሊፈጥሩ አልቻሉም። ለምን ይህ ሊሆን ቻለ የሚለው ጥያቄ የሁሉም ጥያቄ ነው። መንግስት የሰላም ጥሪ ያቀረበ የፋኖ ኃይላት ጥሪውን የማይቀበሉት ለምንድን ነው? መንግስት ችግሩን በሰላም እንፍታው እያለ ጦርነቱ ለምን ቀጠለ? ልዩነቱ ያለው የሰላም ጥሪው ላይ ነው። መንግስት ችግሩን በሰላም እንፍታው እያለ ጦርነቱ ለምን ቀጠለ የሚል ጥያቄ ይነሳል። ልዩነቱ ያለው ግን የሰላም ጥሪው ላይ ነው። መንግስት የሚፈልገው ውይይትና የፋኖ ኃይላት የሚፈልጉት ውይይት የተለያየ እንደሆነ ከጥሪዎቹ ጋር አብረው የሚቀርቡ ማብራሪያዎች የሚያስረዱ ናቸው። መንግስት የሚፈልገው የፋኖ ኃይላት ትጥቃቸውን ፈትተው በሰላም እንዲኖሩና ጦርነቱም እንዲያበቃ አሁን ያለው የመንግስት መዋቅርም በቦታው እንዲቀጥል ነው። ምናልባትም መንግስት ለፋኖ ኃይላት የሚያቀርበው ጥሪ ላይ የሚገባው ቃል በወንጀል ላለመጠየቅ ሊሆን ይችላል። እንዲሁም የፋኖ ኃይላት የሚያነሷቸውን ጥያቄዎች በሰላማዊ መንገድ ለመፍታት ከዚያ ባሻገር በተወሰነ መጠን ስልጣን ሊያጋራቸውም ይችላል። የአማራ ክልል ከፍተኛ ባለስልጣናት ከዚህ ቀደም በተደጋጋሚ ባቀረቡት ጥሪ የፋኖ ኃይላት እጅ ሰጥተው እንዲገቡ፣ ጫካ እንዲገቡ ያደረጓቸውን ጥያቄዎች በሰላማዊ መንገድ ሊመለስላቸው እንደሚችሉ ይናገራሉ። ካሁን በፊትም በተደጋጋሚ ከህዝብ ጋር ጭምር እንዴት እናድርግ የሚል ውይይት ተካሂዷል። የፌዴራልና የሁሉም ክልል ባለስልጣናት ወደ አማራ ክልል አምርተው ከአማራ ህዝብ ጋር ተመካክረዋል። ሆኖም እነዚህ የሰላም ውይይቶች ተጨባጭ ውጤት ሊያመጡ አልቻሉም። ከባህር ዳር አስቀድሞ አዲስ አበባ ላይ በተደረጉ ውይይቶች ማጠቃለያ ላይ የቀረበው ሀሳብ ከሰላም ውይይቶች መንግስት ምን እንደሚፈልግ የሚያሳይ ነው። መልእክቱ ስብሰባውን ሲመሩ ከነበሩት የተላለፈ ሲሆን እንዲህ ይላል። በጉልበት ስልጣን ስለማይያዝ በፉከራ 4 ኪሎ ግባ ስለተባለ ስለማይገባ እኛም እያለን ስለማንፈቅድ ታጣቂዎችን ተዉ በሏቸው ለሰላም እጃቸውን ይዘርጉ የሚል ነበረም። በዛሬው ዕለትም አቶ አገኘሁ ተሻገር መንግስት ለሰላም ሁሌም ዝግጁ ነው ብለዋል። ነገር ግን እስካሁን ድረስ የሰላም ጥሪዎችም ውይይቶችም ፍሬ አላፈሩም። እንዲያም ሆኖ የሰሞኑ የሰላም ንግግር ችግሩን በሽምግልና ለመፍታት ጭምር የታሰበበት ነው።
በአዲስ አበባ ውይይት ላይ ታጣቂዎችን ለሰላም እጃቸውን ዘርጉ በሏቸው የሚለው መልእክት ለሽማግሌዎች የተላለፈ መልእክት ተደርጎ ተቆጥሯል። መንግስት በሚያቀርባቸው የሰላም ጥሪዎች የፋኖ ኃይላት ትጥቅ ፈትተው ሰላማዊ ኑሯቸውን እንዲቀጥሉ ጫካ እንዲገቡ ያደርጓቸው የአማራ ህዝብ ጥያቄዎች ደግሞ በሰላማዊ መንገድ ምላሽ እንዲያገኙ ማድረግ እንደሆነ ከሚቀርቡት ጥሪዎች መረዳት ይቻላል። ታዲያ የፋኖ ኃይላት ለምን ይህን ጥሪ አልተቀበሉም? ለምን የሚቀርበውን የሰላም ጥሪ ሳይቀበሉ ይቀራሉ? ከዚህ ቀደም በክልሉ የተሞከረው የሽምግልና ጥረት ስለምን ሳይሳካ ቀረ የሚሉና ሌሎች ጥያቄዎች ይነሳሉ። ከዚህ ጎን ለጎን የፋኖ ኃይላት እስካሁን አንድ ማዕከላዊ እዝ የላቸውም። ሆኖም በዓላማ እንለያየም የሚሉት የፋኖ ኃይላት ምን አይነት ድርድር እንደሚፈልጉ በተለያየ ጊዜ በሚሰጧቸው ቃለ ምልልሶች ይናገራሉ። እነርሱም በሶስተኛው ወገን ወይንም ልክ ኦነግ ሸኔና መንግስት ታንዛኒያ ላይ እንዳደረጉት አይነት ድርድር ነው። ከድርድሩ አስቀድሞ ግን መሟላት ያለባቸው ቅድመ ሁናቴዎች እንዳሉ በተደጋጋሚ ይናገራሉ። በሌላኛው ወገን ደግሞ አሁን ባለው ሁናቴ ድርድር የሚባል ነገር የለም የሚል ቁርጥ ያለ መልስም ሲሰጥ ይሰማል። የሆነ ሆኖ ለድርድር መከላከያ ሰራዊት ከክልሉ ይውጣ ወይንም ወደ ካምፑ ይግባ የሚሉ ቅድመ ሁናቴዎች እንዳሉ በተደጋጋሚ ተነግሯል። ይህም ሆኖ እስካሁን ድረስ ድርድር ለማድረግ ውሳኔ ላይ የተደረሰ አልሆነም። በአማራ ክልል ከሚንቀሳቀሱ የፋኖ ኃይላት መካከል አንደኛውን ቡድን እንደሚመሩ የሚነገርላቸው እስክንድር ነጋ ከሰሞኑ ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት፣ በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድለዋል፣ ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት፣ ስር ነቀል ለውጥ መደረግ አለበት፣ ህገ መንግስቱ መሻሻል ይኖርበታል ሲሉ ተናግረዋል። እስክንድር ነጋ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችለው ውይይት ገና ከውሳኔ ላይ አልደረስንም ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ብለዋል። ለዚህም ይመስላል እስካሁን የቀረቡ ጥሪዎች መፍትሄ ሊያመጡ ያልቻሉት። በተጨማሪ መንግስት የፋኖ ኃይላት ከክልሉ መንግስት ጋር እንዲነጋገሩ ይፈልጋል ይባላል፣ ወይም ንግግሩ የክልሉ መንግስትና የፋኖ ኃይላት እንዲያደርጉት ይፈልጋል። የፋኖ ኃይላት በበኩላቸው የሚዋጉት የፌዴራሉ መንግስትን ለመቀየር እንደሆነ ይናገራሉ። ስለዚህ ንግግርም ሆነ ምንም ጉዳይ ከፌዴራሉ መንግስት ጋር ማድረግ ብርቱ ፍላጎት አላቸው። የሚዋጉትም ክልላዊ መንግስቱን ሳይሆን የፌዴራሉን ስርዓት እንደሆነ ነው በተደጋጋሚ የሚያሳውቁት። በዚህም መሃል ልዩነት አለም። ማን ከማን ጋር ይነጋገር በሚለው ጉዳይ ዙሪያም ልዩነት አለም። እናም በፋኖ ኃይላትና በመንግስት በኩል የሚቀርቡ የሰላም መስፈርቶች የተራራቁ ናቸው። በዚህ የተነሳ አሁንም በክልሉ ሲካሄድ የቆየው ጦርነት ሊቀጥል እንደሚችል እየተነገረ ነው። የአማራ ክልል ጦርነት መፍትሄ ሊያገኝ የሚችለው በፖለቲካዊ ውይይት እንደሆነ ተደጋግሞ ይገለጻል። ጥያቄው ፖለቲካዊ ስለሆነ ፖለቲካዊ ምላሽ ብቻ ነው የሚፈልገው፣ በጠመንጃ አንዳችም ውጤት አይመጣም የሚለው የመፍትሄ ሐሳብ ተደጋግሞ ሲገለጽ የቆየ ነው። ይህም በቀጥታ በፌዴራሉ መንግስትና በፋኖ ኃይላት መካከል የሚደረግ ሆኖ ውይይቱ ፖለቲካዊ ውሳኔዎችም የሚፈልግ ነው። ይህ ሐሳብ ባለፈው ሳምንት አዲስ አበባ ላይ በተካሄደው ውይይት ተነስቶ ነበረም። መከላከያ ሰራዊቱ ታዛዥና ህግ አስከባሪ ነው። በአማራ ክልል ጦርነት ከፋኖ ኃይላት ጋር የሚዋጋውም በራሱ ፈቃድ ሳይሆን በትዕዛዝ ነው። ሰራዊቱ ተዋጋ ሲባል ይዋጋል፣ ይቁም ሲባል ያቆማል። በአዲስ አበባው ስብሰባ ላይ የመከላከያ አዛዦች ባደረጉት ንግግር ያረጋገጡት ይህንኑ ሐቅ ነው። አዛዦቹ ህገ መንግስታዊ ተልዕኳችንን በህግ ነው እያስፈጸምን ያለ ነው። እዚህ ሀገር ስልጣን የሚያዘው በምርጫ ነው። ስለዚህ የተመረጠ መንግስት አለ። ያን የተመረጠ መንግስት ለማገልገልና ህገ መንግስታዊ ስርዓትን ለማስከበር የውስጥም የውጭም ጠላት ሲመጣ ህግ ማስከበር ነው ኃላፊነታችን፣ እርሱን ነው እየሰራን ያለ ነው ብለዋል። የአሁኑ የባህር ዳር የሰላም ውይይት የማጠቃለያ እንደሆነ ተነግሯል። ብዙዎች እንደ ከዚህ ቀደሞቹ የሰላም ጥሪዎች እንዲሁ ባክኖ እንዳይቀር ምኞታቸው ነው። የአሁኑ የሰላም ውይይት ዋና ዓላማ የተባለውን የሰላም እጦቱ ችግር ስረ መሰረት መንስኤውንና የችግሩን ጥልቀት በመነጋገር የጋራ መግባባት ላይ መድረስ፣ ችግሩ በክልሉ ህዝብ ላይ ከፍተኛ ጉዳት እያስከተለ በመሆኑ ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችንና የመፍትሄ ሀሳቦችን ለመተግበር በመስማማት አደረጃጀት መፍጠር፣ የግጭቱ ተዋናያን የሆኑ አካላትም ወደ ሰላም መድረክ እንዲመጡ ምቹ ሁናቴ መፍጠር እንደሆነ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናግረዋል። ርዕሰ መስተዳድሩ የኮንፈረንሱ ተሳታፊዎች መንግስትንም ውጊያ እያደረገ ያለውንና ከውጊያው የሚጠቀመውንም ኃይል የሰላሙን አማራጭ እንዲከተሉ ጫና በመፍጠር ወደ ሰላም አማራጭ እንዲመጡ ማድረግ ይጠበቅባቸዋል ብለዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር የሰላም ኮንፈረንሱ ለተፈጠረው የሰላም ችግር በመወያየትና የመፍትሄ ሐሳብ በማበጀት ተልዕኮ ተይዞ የሚወጣበት ስለሆነ ተሳታፊዎች ኃላፊነት አለባችሁ ብለዋል። በውይይቱ ላይ በተፈጠረው የሰላም ችግር ምክንያት ማዳበሪያ፣ የምርጥ ዘር ማግኘት፣ ሰርቶና ነግዶ መሻሻል፣ ብድር መስጠት፣ ግብር መሰብሰብ እንዳልተቻለ የተናገሩት አቶ አገኘው መንግስትና ፓርቲያችን ለመነጋገርና ለመመካከር ዝግጁ እንደሆኑ የክልሉም ሆነ የፌዴራሉ መንግስት በተደጋጋሚ እያረጋገጡ ናቸው ብለዋል። አሁንም በዚህ መልእክት ሁሉም ወደ ጠረጴዛ ዙሪያ እንዲመጡ ኃላፊነታችሁን ተወጡ ብለዋል።
ምናልባትም ከዚህ ውይይት በኋላ ወደ ፋኖ ኃይላት የድርድርና የሰላም ጥያቄ ያዙ ሽማግሌዎች ሊሄዱ ይችላሉ ተብሏል። በዚህ ውይይት ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሲቪክ መሪዎችና ሌሎች የህብረተሰብ ተወካዮች ተሳትፈዋል። ዓላማው የፋኖ ኃይላትን በንግግር በሽምግልና ወደ ሰላም እንዲመጡ ማድረግ ነው። ይሳካል ላይሳካም በቀጣዩ ጊዜ የሚታይ ይሆናል። አበቃን። መልካም ጊዜ ተመኘን።